አዎ፣ የጫዋታው ጊዜ ደረሰ። ጊዜው ያሰልጣኞች ነው። ጊዜው የረዳዳኞች ነው። ጊዜው የተስፈኞች ተጫዋቾች ነው። ጊዜው የዋና ደጋፊዎች ነው። በተለይ በተለይ ግን ጊዜው የሻምፒዮኖች ነው። ጊዜው ያሸናፊዎች ነው። የጫዋታ ጊዜ የቤቲካ ጊዜ ነው። መወራረዱን አትዘንጉ። በቤቲካ.com አሸናፊ ይሁኑ። ቤቲካ ያሸናፊዎች ቤት። ጊዜው ደርሶ ሲመጣ ድብርት ሚያነቃ ፈታ በሉ ተደሰቱ ለዩቲዩብ መጣ አንቺም ከዛ እሱም ከዛ ጨዋታው ይብዛ ፈታ በሉ ተደሰቱ ለዩቲዩብ መጣ አው መጣ ይኸው መጣ ለዩቲዩብ መጣ አው መጣ ይኸው መጣ ለዩቲዩብ መጣ ሰላም ተናስተልኝ ለዩቲዩብ መጥቷል ዘውትር እሁድ ምሽት በፋና ቲቪ ፈታ ዘና የሚያረጋችሁ ፕሮግራም ሳምንቱን ተጠብቆ ይሄው ከተፍ ብሏል። እንዴት ናችሁ? ሁላችሁም በእያላችሁበት ሰላም ጤና ፍቅር ሁኑ። ሙዚቃ መስማት ማዳመጥ እንዲሁም ራስ ማወቅ በዚህ ውድድር ለዩቲዩብ ላይ 70 ሺህ ብር ያሸልማል። ስለዚህ ሙዚቃን የምትወዱ የሙዚቃ ቤተሰቦች እንዲሁም ደግሞ የኪነ ጥበብ ባለሙያዎችን እዚህ እየጋበዝን ከናንተ ጋር ቆንጆ ቆይታ እናረጋለን። ስለዚህ የትም አትሂዱ፣ ዘወትር እሁድ ምሽት ጠብቁን። ዛሬም እንደተለመደው እንግዶች ይዘመተናል። አሪፍ ፕሮግራም ነው፣ ተከታተሉን። ለዩቲዩብ ጀምሯል፣ የትም እንዳትሄዱ፣ እንመለሳለን። ለዩቲዩብ ላይ ነው ያላችሁት። ዛሬ ደግሞ ለየት ያሉ እንግዶች ጋብዘናል። ተዋናያን ናቸው። በህፃነታቸው በደንብ በኢትዮጵያ ኪነ ጥበብ ውስጥ ማብራት እንዲሁም ደግሞ በደንብ ችሎታቸውን ማሳየት የቻሉ እንስት ህፃናት ተዋናዮች ናቸው። መቅደላዊት፣ አምራን እና ያብስራ ለራሳችሁ ለራሳችሁ እንኳን ወደ ለዩቲዩብ መጣችሁ። እንኳን ደህና ቆየ። ደስ ይላል። ሁሉ ነገር አማን ነው? ክላስ ትምህርት አሪፍ ነው አይደል? በደንብ በርታችሁ እየተማራችሁ ነው ትምህርታችሁ። በትርፍ ጊዜያችሁ ደግሞ አንዳንዴ ለመዝናናት ሙዚቃ ትሰማላችሁ። እሺ፣ የምትወዱትን እስቲ ድምፃዊ ንገሩኝ። ያብስራ። እኔ የምወደው ድምፃዊ በመጀመሪያ ጥላሁን ገሰሰ በጣም የምወደው ድምፃዊ ነው። ሁለተኛ ቴዲ አፍሮ፣ ሶስተኛ ደግሞ ዳጊዴ። አሁን በአዲስ ዘፋኞች እንዳለ ወዳቸዋል። በጣም ደስ ይላል። አምራንስ? እኔ የመጀመሪያ ቴዲ አፍሮ፣ ሁለተኛው ቤቲጂ። እሺ፣ መቅዲስ መቅደላዊት? እኔ ብዙ ነው የምወዳቸው፣ ግን ትንሾቹ ቴዲ አፍሮ አለ፣ ሮፍናን፣ አቲማንን በጣም ነው የምወዳቸው። በጣም ደስ ይላል። ከዚህ ውስጥ ቴዲ አፍሮ ይታል? ቴዲ አፍሮ የሶስታችሁ የሚያስማማችሁ ከጠራችሁት ውስጥ ቴዲ አፍሮ ነው። በጣም ደስ ይላል። እሺ፣ ስለዚህ ዘፋኙን ነው እከፍትና ይሄ ዘፈን የማን ነው ነው የምላችሁ፣ ዘፋኙን ትመርጣላችሁ ማለት ነው። ሽልማት አለ። ይሄ ሁሉ ሰንቺፕስ፣ ዋፈርስ፣ ቸኮሌት፣ ብስኩት፣ የሌለ ነገር የለም። ዝግጁ ናችሁ? በጣም ጥሩ። እሺ፣ የመጀመሪያ ጥያቄ 400 ነጥብ ነው የሚያስገኘው። ዝግጁ? መቅዲ፣ አምራንና ያብ፣ ይሄው እንቀጥል። ገባማልሁኝ ቤተ ሰማይ ባዩ ማነው በሉኝ ማይክ ሰማይ እናላቁ መንደ አለው ላይ ላይ እሺ፣ ማን ነው ይሄ? ገባማልሁኝ ቤተ ሰማይ ባዩ ማነው በሉኝ ማይክ ሰማይ እናላቁ መንደ የኔም ጉዳይ ንግግር ካለው ላይ። እሺ፣ ምን መለሳችሁ? እኔ ቴዲዮ ልጅ ሚካኤል። ስለዚህ መቅዲ የመጀመሪያውን 4 ነጥብ አግኝታለች።
አንድ ሰው ሲመልስ ሌላውንም ያሸልማል በእኛ የውድድር ህግ መሰረት። ስለዚህ መቅድ ይመልሳለች፣ ደስ ያላትን ከዚህ ውስጥ መርጣ ታነሳለች ማለት ነው። በዛ መሰረት ይኸው ለአምራንም ለያቢም ይኸው ደስ ያለሽ ችግር እንመልሰዋለን። እሺ እንቀጥላለን። አንዳንድ ሽልማት አግኝተዋል። ሁለተኛ ጥያቄ ዝግጁ ናችሁ? እንቀጥል። እኔ መልሻለሁ፣ እኔ መልሻለሁ። አንቺ መልሰሻል መቅዲስ መሰለኝ። እሺ ይኸው እኔ ማናት ትንሽ ትበልልን እንዴ? በደንብ ነው የምትችለው መቅዲ። ትንሽ ትልልን አለች። ብቻውን አልችለው። አብሮ ሲሆን ነው የምትችው። እሺ እሺ፣ ይኸው ምን መለሳችሁ? እኒ ራሄል ጌቱ፣ ራሄል ጌቱ ያቢ ሄለን በርሄ ብላለች። እሺ ስለዚህ ሰከንድ እኒ አምራን 2.53 ሰከንድ፣ መቅዲ አሁን በአምራን ምክንያት ነው የምትሸለሙት። እናንተ በአምራን ምክንያት ነው የምትሸለሙት። ይሄው ሳንቺፕስ፣ እሱን ነው የምትወጂው። እሺ ይሄው ቅድም መቅዲ አሸልማችኋለች፣ አሁን ደግሞ አምራን ናት ያሸለመቻችሁ። ገና ያቢ ደግሞ ታሸልማችኋለች። እሺ ዝግጁ? ዘፈን ሶስት እንቀጥል። ማን ነው? ማን ያውቃታል ካለኔ ለኔ ብላ ሁሉን ችላ። ይሄ ለእናት ነው የተዘፈነው አይደል? ይኸው እኒ ማዲንጎ አፈወርቅ፣ ማዲንጎ አፈወርቅ ቴዲ አፍሮ። እሷ ቴዲ አፍሮን ስለምትወደው ያቢ ስለምትወደው። እሺ የመቅዲ ሰከንድ እኒ 3.183 ሰከንድ። አምራን መቅዲ ናት። ለጥቂት ቀድማት ነው ለጥቂት ቀድማት ነው፣ ግን ያው ሁላችሁም ሽልማት አላችሁ ማለት ነው። ደስ ያለሽ። ሶስት ሽልማት ይዛችኋል። በጣም አሪፍ። እሺ እንቀጥላለን። አሁንም ዘፈን አራት ላይ ነን ያለ ነው። ዘፈን አራት ላይ ነን ያለ ነው። 400 ነጥብ ያስገኛል። እንቀጥል። ኢሽታጊነ አርሚያሎንገ ኢሽታጊነ ራ። እንዴት ነው የሚለው? እንዳልኩት ነው። እሺ ይኸው እኔ እኔ አሁን ማን ነው? እንደዚህ ነው የሚለው። በጣም አሪፍ። ታሪኩ ዲስታጊና ነው። እሺ ምን መለሳችሁ? እኒ ያሬን ነጉ፣ ታሪኩ ጋንጋሲ። እሺ ያቢ ሰከንድ 3.683 ሰከንድ። መቅዲ ቀድማ 1200 ነጥብ አላገኘችም እስካሁን ድረስ ያቢ በእርግጠኝነት። ይኸው እንድታገኝ አሁን እሷ ናት የምታገኘው። ሰንቺፕስ ዋፈርስ ብስኩት። እሺ የመጨረሻ ጥያቄ ለዚህ ዙር ዝግጁ? እሺ እንቀጥል። ሐኪሜ ነሽ መድኃኒቴ ፈዋሽ ነሽ መነቴ። ማን ነው ይሄ? ታምራት ደስታ። ይሄንንም የዘፈነው ለማን ነው? ለእናቱ ነው። አዎ ትክክል። እሺ ያው እኒ ምን ነው መልሰሻ? በጣም አሪፍ።
ሞት አንቺን ሳልቀዳም መድኃኒቴ የፈዋሽ ነሽ ለእኔ እምነቴ። እሺ መልሳችሁን ከማየቴ በፊት ያብ የት ነው የምትማሪ? ማይ ሊትል ኤንጅልስ። ማይ ሊትል ኤንጅልስ የት አካባቢ ነው ያለው? 6 ኪሎ። 6 ኪሎ። አንቺ ቤትሽ የት ነው? ሽሮ ሜዳ። ሽሮ ሜዳ። ስለዚህ ቅርብ ነው፣ ብዙ ሩቅ አይደለም። አዎ። በምንድን ነው የምትሄጂው ትምህርት ቤት? በመኪና ሹፌር ነው የምወስደው። እናቴና ሹፌር ነው። ከጓደኞችሽ ጋር ለብቻሽ? እኔ ወንድሜ እህት የሆነ አንድ ላይ ነው የምትሄዱት። እስቲ ስለ ወንድሞችሽ ንገሪኝ፣ ወንድምና እህትሽ። ወንድምሽ ማን ይባላል? ሆዛና ባስኮ። ማን ነው ስሙ? ሆዛና ባስኮ። ሆዛና ባስኮ። ባስኮም ለየት ይላል ስሙ አይደል? ለምንድን ነው? አባቴ ነው ያወጣለት። አባት ምን ማለት ነው ታውቂዋለሽ? እንጃ ትርጉሙን አላውቀውም። አባቴ ነው የሚያውቀው። ውጭ ከውጭ ነው ትርጉሙ ከውጭ ነው። እሺ እህትሽስ? ኢሊያና ባስኮ። ኢሊያና ባስኮ። በጣም ደስ ይላል። ትወጃቸዋለሽ? ከእነሱ ጋር ሁሌ የምትጫወቺው? ታላቆችሽ ማን ነው? ታላቅሽ ከአንቺ? አንቺ ነሽ የሁለቱም ታላቅ? አሁን እንግዲህ ስጦታ ይዘሽላችሁ ትሄጃለሽ። እሺ አምራንስ የት ነው የምትማሪው? ዋን ፕላኔት ኢንተርናሽናል ስኩል። ዋን ፕላኔት ኢንተርናሽናል ስኩል። በጣም ደስ ይላል። እሺ የት አካባቢ ነው የሚገኘው? ሰሚት። ሰሚት ነው። አንቺም ሰሚት ነው የምትኖሪው? ጣፎ። ጣፎ ነው አንቺ የምትኖሪው? ብዙ ሩቅ አይደለም አይደል? እሺ አንቺስ ከማን ጋር ነው የምትሄጂው ትምህርት ቤት? ከእናቴ ጋር። ከእናትሽ ጋር። እናትሽ ናት የምታደርስሽ። እሺ መቅዲስ? እኔ የምማረው አባሎ ፕራይመሪ ስኩል ነው። እሺ አንቺ ስምትኖሪው እዛው ቅርብ ነው? እዛው ይካባል። ስለዚህ ወክ ነው የምታደርጊው? ወክ ነው። ወክ አድርገሽ ነው የምትሄጂው። በጣም ደስ ይላል። ጓደኞችሽ እህት ወንድም እስኪ ንገሪኝ፣ ወይ ስለ ጓደኞችሽ እህት ወንድም አለሽ? ሁለት ታላላቅ እህቶች አሉ። እሺ ማን ማን ናቸው? አንደኛዋ እኔ ያወጣሁላት ስም ቹቹዬ ብዬ ነው ያወጣሁላት። ሁለተኛዋ እህቴ ደግሞ ጽጌ ትባላለች። እሺ ጓደኞቼ ደግሞ ብዙ ጓደኞች አሉኝ፣ የክላስ እና የሰፈር። እሺ የሰፈር ጓደኞቼ መባና ሚስጥራ ይባላሉ። እሺ የትምህርት ቤት ግን ብዙ ናቸው። እሺ መልሳችሁን እኔ ምን መለሳችሁ? ታምራት ደስታ፣ ታምራት ደስታ፣ ታምራት ደስታ። ለሶስታችሁ አጨብጭቡ። ሰከንድ ነው የሚያበላልጣችሁ። ከማን ጀምር? እሺ ከያቢን ጀምር። 3.62 ሰከንድ። አምራን 2.638 ሰከንድ። ማን ይቀድማል? አንቺ ትቀድማለሽ። እሺ መቅዲ ማታውንም ይመለሽ። መቅዲ 2000 ነጥብ፣ አምራን 400 ነጥብ። ያብ ስራ ስንት ሽልማት አለሽ? እንቁጠር። ስንት ሽልማት ነው ያለሽ? 4 ሽልማት። ስለዚህ ጨመርላት ለያብ ስራ። አሁን ትመልሳለች የሚቀጥለውን ይጨመርላችኋል ሁላችሁም። በጣም አሪፍ፣ በጣም አሪፍ። ለዩቲዩብ ላይ ነው ያላችሁት። ፈታ ዘና እያላችሁ እንደሆነ ተስፋ እናደርጋለን። ስለዚህ ከአፍታ ቆይታ በኋላ እንመለሳለን። ለራሳችሁ ጎልደን ዲዛይን ውበት ያላብሳል። ጎልደን ዲዛይን ለበዓል፣ ለመልስ፣ ለልደት፣ ለተለያዩ የቤተሰብ ዝግጅቶች ተመራጭ የዘመኑ ፋሽን ነው። በጎልደን ዲዛይን አልባሳት በአፍሪካን ስታይል፣ በሀበሻ ጥበብ ስታይል እና በማራኪ የከፋይ ላይ ዲዛይን ለልጆችና ለአዋቂዎች የቀረበ የሚፈልጉትን ዲዛይን መርጠው ዝንጥ ይበለው። አድራሻችን ቦሌ መድኃኔዓለም ኤድናሞል 2ኛ ፎቅ ቢሮ ቁጥር 209 ያገኙናል። ጎልደን ዲዛይን የዘመኑ ፋሽን ነው። ለዩቲዩብ ላይ ያለ ነው መቅዲ፣ አምራንና እንዲሁም ደግሞ ያብ ስራ ከኛ ጋር ናቸው ያሉት። 5 ጥያቄዎች ይቀሩናል። ከአምስት ጥያቄዎች በኋላ ወደ ምዕራፍ 2 ነው ማለት ነው የምንሻገረው። አንድ ሰው ከኔ ጋር ሆኖ እዚህ ይዳኛል። ዝቅተኛ ነጥብ ያመጣው ሰው፣ 2 ከፍተኛ ነጥብ ያመጡ ተወዳዳሪዎች ወደሚቀጥለው ምዕራፍ ያልፋሉ ማለት ነው። ዝግጁ ናችሁ? እንቀጥል። እሺ እንቀጥል።
በጨዋታ በሶቱን በጉያ ስር ወይ ንጉዴ ማን ነበረች? ቬሮኒካ። ቬሮኒካ ናት አይደል? እስቲ እናያት። ነች ቬሮኒካ ናት። በጨዋታ በሶቱን ሌላ ነው የመለስኩት። መቅዲስ እኔ እንጃ መሰለኝ። እሺ እኔ ምን መለሳችሁ? ቬሮኒካ አዳነ፣ ታምር ግዛው፣ ሃሌሉያ ተክለ ጻድቅ። ስለዚህ አሁንም መቅዲስ ናት። በጣም ደስ ይላል። እንቀጥላለን። አሁንም እንቀጥላለን። ዝግጁ? 500 ነጥብ። እንቀጥል። ማን ነው? እሺ ምን መለሳችሁ? አስጌ አስጌ አስጌ። ሶስታችሁ መለሳችኋል። ስለመለሳችሁ ብቻ ያሸልማል። መመለስ ብቻ ነው የሚያሸልመው እዚህ ውድድር ላይ። ይሄው ሰን ቺፕስ። እሺ ያቢ መልሳለች። በጣም አሪፍ። እሺ ስለዚህ እኩል ሰከንዳችሁን እንይ። አምራን ናት አሁን የመለሰችው። አምራን 900 ነጥብ ገብታለች። መቅዲ 2500 ነጥብ አላት። ያቢ አሁን ትመልሳለች ተብሎ ይጠበቃል። እስቲ በትርፍ ሰዓታችሁ ምን ታደርጋላችሁ? ትምህርት ቤት ትሄዳላችሁ? ከትምህርት ቤት ትመለሳላችሁ? ከዛ በኋላ ልክ የሚያዝናናችሁ ነገር በትርፍ ሰዓታችሁ ከጥናት ከትምህርት ውጭ? እኔ ከጥናትና ከትምህርት ውጭ የሚያዝናናኝ ስዕል መሳል። ስዕል መሳል ትወጃለሽ? ብዙ ሰው ስለሻል እስካሁን ምንድን ነው ምስዩ? ሰው ነው ወይስ አካባቢ አይተሽ ነው እሱን ኢሚቴት የምታደርጊው? ምንድን ነው? እኔ ሰው ስያለው፣ ማንዴላ ስያለው፣ ሌላ ደግሞ ይሄ ውጭ ሀገሮች የጥቁር ህዝብ እንትኖች። በጣም ደስ ይላል። እሺ አምራንስ? እኔ ከእህቴና ከውሻዬ ጋር መጫወት ነው። ውሻ አለችሽ? ሉሲ የምትባል ውሻ አለች። ሉሲ የምትባል ውሻ አለችሽ? ድንክ ናት ወይስ ትልቅ ውሻ? ድንክ ናት። በጣም ደስ ይላል። ነጭ ናት? ጥቁር ናት? ምን አይነት ነው ከለር? ነጭ በብራውን። ነጭ በብራውን። በጣም ደስ ይላል። እሺ መቅዲስ? እኔ ፊልም ማየትና ሙዚቃ መስማት ያስደስተኛል። ይሄው ሙዚቃ መስማትሽንማ ይሄው እያየ ነው። በጣም ደስ ይላል። እሺ ስለተሳተፋችሁባቸው ስራዎች ደግሞ እንስማ። እኔ የተሳተፍኩባቸው ስራዎች 7 ፊልም ሰርቻለሁ። የመጀመሪያው የፍቅር ጥግ ይባላል። ሁለተኛው ደግሞ ገሎ ማዳን ይባላል። ሶስተኛው ሙሴ፣ አራተኛው የልጅ ወይዘሩ ነው። ሶስቱ ደግሞ በቅርቡ ይወጣሉ ብዬ አስባለሁ። በጣም ደስ ይላል። በጣም ከትልልቅ ተዋናያን ጋር ተሳትፈሻል በዚህ እድሜሽ። በጣም ደስ ይላል። አሁን ከአለም ሰገድ ጋር ይቻለው። የአለም ሰገድ እንደውም በጣም አሪፉ ይመስለኛል። በጣም ብዙ ሰው አይቶታል። ከብዙ ሰው ጋር በደንብ መልክሽንም እንዴች ልጅ ምናምን እንዲህ ሊያደርገው የአለም ሰገድ ነው አንዱ ከብዙዎች ውስጥ አንዱ ነው። በጣም ደስ ይላል። እሺ አምራንስ? እኔ አንድ ድራማ ሰርቻለሁ። ከዛ አንድ የውሃ ማስታወቂያ። አጨብጭቡላት። እሺ ያብስራስ? እኔ 2 ፊልም ሰርቻለሁ። ሁለት ድራማ ሰርቻለሁ። ማስታወቂያዎች ሰራለሁ። የዘፈን ክሊፕ ላይ አለው። ትክክል። እና ቦቦ ወተትም ስጠጪ። ቦቦ ጁስ ነው ወተትም? ቦቦ ሚልክ። ሚልክ ነው አይደለ? እሱንም ስጠጪ አይተንሻል። እንዴት ነው? አሪፍ ነው። እሺ እንቀጥላለን። 500 ነጥብ ነው የሚያስገኘው። ዝግጁ? በጣም በፍጥነት ነው የምትመልሱት። እንቀጥል። ማን ነበር? ያሪግ ነው። እሺ ማን ነው? አዲስ አበባ መራ ታውል ብሎ
እንዳንነጋገር። እሺ ምን መለሳችሁ? ብስራ ሱራፌል፣ ብስራ ሱራፌል ያሬ ነጉ። ስለዚህ መቅዲናት በትክክል መለሰች። ያብስራ ደግሞ እስካሁን አልመለሰችም፣ ግን ተመልሳለች። መልሱን እየመለሰች ነው። ስለምቀድሟት ነው እንጂ እኮ መልሱን በደንብ እየመለሰች ነው። ስለዚህ አጨብጭቡላት ግዴታችሁ። ካጨበጭባችሁላት ደግሞ ትሸለማለች። የሌለሽ ነው አይደለ? እንዲጨመርልሽ የሌለሽ ይኸው። በጣም አሪፍ። እሺ እንቀጥላለን። ዘፈን አራት ላይ ነን ያለ ነው። 500 ነጥብ ነው አሁን የሚያስገኘው። በጣም በፍጥነት ነው የምንመልሰው። ዝግጁ? እንቀጥል። ብርሃን ተፋፍቶ ቢጋርድ በእኔ ባንቴል ዘፈኑን አውቃለሁ ግን ሰውዬው ማን እንደሆነ አታውቂው? ያቢስ አታውቂው? መቅዲስ? ወንዲማክ። ወንዲማክ? እሺ ወንዲማክ ነው። ብርሃን ተፋፍቶ ቢጋርድ በእኔ ባንቴል። የትኛውን ነው የተጫንሽው? ጥቁር። በጣም አሪፍ። አንቺም ጥቁር፣ መቅዲም ጥቁር። እሺ ይሄው እኔ ወንዲማክ። ወንዲማክ ሶስታችሁ መልሳችኋል። በጣም ጎበዝ አይደላችሁም? ታዲያ ለራሳችሁ ሞቅ ያለ ጭብጨባ። እሺ ከመቅዲን ጀምር። መቅዲ ሰከንድ 4.672 ሰከንድ። ያቢ 3.845 ሰከንድ። ስለዚህ መቅዲን ትበልጫታለች። አምራን ካንቺ ካልበለጠች አንቺ ነሽ ማለት ነው እዚህ ጨዋታ አሸናፊ የምትሆኚው። አምራን ሰከንድ። አምራና ካምራን 1400 ነጥብ፣ 3000 ነጥብ። ነጥብ በነጥብ ናችሁ ዛሬ፣ ነጥብ በነጥብ ናችሁ። እሺ እንቀጥላለን። የመጨረሻው ጥያቄ ላይ ደርሰናል። የመጨረሻው ጥያቄ ላይ ደርሰናል። 1000 ነጥብ ነው የሚያስገኘው። ዝግጁ ናችሁ? ዝግጁ? እንቀጥል። የማይከተሉኝ ሀሳብ ተጓዥ የሩቅ መንገደኛ ዘይሲዱኝ። ራቀባችሁ ታቋታላችሁ? ሀመልማል አባተ። ያቢስ አታውቂያትም? አምራንም አታውቃትም? እሺ እስቲ ሀመልማል አባተ ታለች። የማይከተሉኝ ሀሳብ ተጓዥ የሩቅ መንገደኛ ዘይሲዱኝ የማልተው ሞገደኛ ዛሬ መንገደኛ ነገ መንገደኛ ጎኔ ማላስ። እኔ ምን መለሳችሁ? አመልማል አባተ። ስለዚህ ስንት ሺህ ነጥብ? 4000 ነጥብ ደርሳለች መቅዲ። ግን መቅዲ ስለመለሰች እናንተንም ታሸልማለች። በጣም አሪፍ። ይሄው ምንድን ነው እሱ? ማርስ ቸኮሌት ነው አይደለ? ግን እንዴት ነው ቸኮሌት በጣም ብዙ ትበላላችሁ እንዴ? ብዙ አትበሉም አይደል? በቀን 15ም 20ም ነው። ብዙ አትበሉ። ብዙ መብላት የለብንም። ቀስ ቀስ እያልን እንደገና አንዴ ብዙ ከበላን ጥርሳችንንም ሁሉንም ነገር ያበላሽብናል። ለጤናም ጥሩ አይደለም ማለት። የምትወዱት የትምህርት አይነት? ያቢ አማርኛ። አማርኛ። እሺ አምራን ሳይንስ። ምን ሳይንስ? ሳይንስ ተብላችሁ ነው የምትማሩት? ናቹራል ምንድን ነው? ሶሻል ሳይንስ ምናምን አይደለም፣ ሳይንስ ነው። ማን ነው ሳይንስ አስተማሪሽ? ሚስተር ዘካሪያስ። ሚስተር ዘካሪያስ ምን ትይዋለሽ አሁን? ምን እንዴ? ሚስተር ዘካሪያስን ሃይ ሚስተር ምናምን አትይውም? ስላስተማርክኝ አመስግናለሁ። በጣም አሪፍ። አጨብጭም። በጣም አሪፍ። መቅዲስ? እኔ ማትስና ባዮሎጂ። ማትስና ባዮሎጂ። ማንና ማን ናቸው አስተማሪዎች? ማትስ መምህራችን መምህርት ቅድስት ናት። ባዮሎጂ ደግሞ መምህርቴሽ። ምን ትያቸዋለች በዚህ አጋጣሚ? በጣም ጥሩ ነው የምታስተምሩትና እወዳችኋለሁ፣ አከብራችኋለሁ። በጣም ያቢሽ፣ አማርኛ አስተማሪሽን ነው። ምን ታስተላልፊያለሽ ለአማርኛ አስተማሪ? ለአማርኛ አስተማሪያችን በርቺ፣ በዚህ ስታስተምርን ጎበዝ ነሽ፣ እወድሻለሁ። በጣም ደስ ይላል። ማነው ስማ? ስማ ማን ነው? ሚስ ብርቁ።
ሚስ ብርቋ በጣም ደስ ይላል። እሺ ስለዚህ ውድድራችን የመጀመሪያው ምዕራፍ እዚህ ላይ ነው ያበቃው። አምራንና መቅዲን ይዘን እንሻገራለን። ያቢ ግን የትም አትሄድም ከኔ ጋር ሆና እዚህ ሽልማት እየወሰደች እንደውም ለቸኮሌቱም ለብስኩቱም ለሁሉም ቅርብ ስለሆነች እንደፈለገች እየወሰደች እሷ ናት ከዚህ በኋላ የቸኮሌትና የብስኩት ኃላፊ። ማናት? ያብስራ። በጣም ደስ ይላል። ከመቅዲ ከአምራንና ከያቢ ጋር ቆንጆ ቆይታ እያደረግን ነው። ከመቅዲና ከአምራን ጋር ወደሚቀጥለው ምዕራፍ ተሻግረናል። ግን አራታችንም አለን፣ የትም አንሄድም፣ እንመለሳለን። አብራችሁን ቆዩ። ለዩቲዩብ ነው፣ ለዩቲዩብ ላይ ሆኑ። ኮሌጅ ትምህርቱን በብቃትና በጥራት የትልማር ብለው ተጨንቀዋል። እንግዲያውስ እንኳን ደስ አለዎት። የሀገራችንን ዘመናዊ ትምህርት አንድ ደረጃ ከፍ ለማድረግ የተቋቋመው ሳይፕሮ ኮሌጅ በኮምፒውተር ሳይንስ፣ በአካውንቲንግ እና ፋይናንስ እንዲሁም በቢዝነስ ማኔጅመንት የረጅም ዓመት የማስተማር ልምድ ያላቸውን ብቁ መምህራንና በሳይንስና ቴክኖሎጂ የታገዘ ላይብረሪን አደራጅተናል። አድራሻችን 22 ድንበር ሆስፒታል አጠገብ ሲግናል የገበያ ማዕከል ላይ እንገኛለን። ለበለጠ መረጃ 0953 000007 ወይም 08 ላይ ይደውሉልን። ሳይፕሮ ኮሌጅ። ለዩቲዩብ ላይ ነው ያላችሁት። መቅዲ ያለች፣ አምራን አለች፣ ያብ ያለች ነው። ደጅ ጠጋቢ እንጂ በጣም አሪፍ። ይሄ አሁን አንቺ እያየሽ ሞር በጣም ጎበዝ ለሆነውና አሪፍ ለሆነው ሰው ነው የምትሸልሚው አይደለ? ግን ሁለቱም ጎበዝ ናቸው። በጣም አሪፍ። እሺ ዝግጁ ናችሁ? እንቀጥላለን ጨዋታችንን። 600 ነጥብ ነው የሚያስገኘው። ዝግጁ ናችሁ? መቅዲ፣ አምራን እንቀጥል። ታውቂዋለሽ አምራን? ዘፋኝን አላውቀውም። ዘፋኝ ያቢስ ዘፈኑን ግን ታውቂዋለሽ? እሺ መቅዲስ? እሱ ባለው ይታየው ነው። እሺ ምን መለሳችሁ? እኔ እሱ ባለው ይታየው፣ እሱ ባለው ይታየው። ሁለታችሁም እኮ መለሳችኋል። ስለዚህ ያቢ ምን ይደረጋል? ሁለቱም ሲመልሱ ደቂቃ መለየት። ሽልማት አይሰጣቸው? በጣም አሪፍ፣ ሽልማት ይሰጣቸዋል። ላንቺስ? አንቺም እኮ ትወስጃለሽ። ውስጃ ደስ ያለሽን። በጣም አሪፍ። እሺ እኔ ሰከንድ እንይ፣ ከመቅዲን ጀምር። 2.14 ሰከንድ። አምራን መቅዲና 4600 1400 እሺ እንቀጥላለን። አሁንም ዝግጁ? እንቀጥል። ማን ነው? እንዲህ ይላል አይደል? ሳንቾ እሺ እኔ ምን መለሳችሁ? ሳንቾ ገብሬ፣ ሳንቾ ገብሬ። ሰከንድ መቅዲ 4.68 1 ሰከንድ። አምራን እሺ 2000.4600 እንቀጥላለን። አሁንም እንቀጥላለን። እንደገና አየር እንስባለን። አየር መሳብ እንዴት ነው? ጥሩ ነው። እሺ ጥሩ ነው። እሺ ዘፈን 3 600 መቅዲ ዝግጁ? ዝግጁ። እሺ አምራን፣ ያቢስ እንቀጥል። ሰው ያለም አይመስለኝ።
ዘሪቱ ከዘሪቱ ጋር እኮ አብራችሁ ሰርታችኋል አይደል? አዎ። ምንድን ነበር የሰራችሁት? አስታውሺ። ስለ ልጆች እየተሰላዘ እዛ ሙዚቃ ላይ አንቺ ክሊፑ ላይ ነው የተሳተፍሽው? አዎ። እኔም ወንድሜ ሶስታችንም መሰረን። ሶስታችሁም ነው አብራችሁ የሰራችሁት? ዘሪቱን ተወጃታለሽ? አዎ። በጣም ደስ ይላል። እሺ፣ ይሄው ትክክለኛውን ዘፋኝ እንይ። ለኔ ግን ዘሪቱ ከበደ ሰው ያለ እሺ እኔ ምን መለሳችሁ? ዘሪቱ ከበደ ዘሪቱ ከበደ። እሺ ሰከንድ እንይ። መጀመሪያ ያምራን እንይ። 2.9670 ሰከንድ። መቅዲ መቅዲናት ለጥቂት ቀድማለች። 5200 ነጥብ 2000 ነጥብ። እንቀጥላለን። ዘፈን 4 1200 ነጥብ። ዝግጁ? እሺ እንቀጥል። ያጣፋት ልጅነት ሰርቆ ያልዘለቀ ታቁታላችሁ? ያብዬ ታቂዋለሽ? አይ ስሙን አላወቅኩ። ስሙን አላወቅሽው? እሺ ማን ነው? ወንድም። ያጣፋት ልጅነት እንደናንተ ተምሮ ምን ብሎ አልፎ ካደገ በኋላ ስለ ትምህርት ቤት ጓደኞቹ የዘፈነው ዘፈን ደስ ይላል አይደል? ያቢ ግን በቃ ስራሽን ረስተሻል። ለምንድን ነው ስጦታ ማሰጫቸው? ለምንድን ነው ለራስሽ ስጦታ ማትወስጪ? ሰራቻለሁ። እሺ እሺ። ለራስሽም በጣም አሪፍ። እሺ እኔ ምን መለሳችሁ? ወንድሙ ጂራ በስራ ጋረደው። ስለዚህ ስንት ላይ ገባች መቅዲ? 4.6400 ነጥብ 2000 ነጥብ። አንድ ምዕራፍ ብቻ ነው የሚቀረን ወደሚቀጥለው ምዕራፍ ከመሄዳችን በፊት። ምን ጨዋታ ነው በጣም የሚያስደስትሽ አምራንዬ? ድብብቆሽ። ድብብቆሽ አኩኩሉ ነው አይደል? ትምህርት ቤት ትጫወታላችሁ? የት ነው የምትጫወቱ? ከእህቴ ጋር ትምህርት ቤትና ከእህትሽ። መቅዲስ? ሰኞ ማክሰኞ ምናምን አኩኩሉ ጨዋታ ደስ ይለኛል። ሰኞ ማክሰኞ ደስ ይላል። ሰኞ ማክሰኞ ታውቂያለሽ አምራን? በጣም ደስ ይላል። ያቢስ? እኔ እንትን አባሮሽ። አባሮሽ ነው የሚመችሽ? አዎ። ለነገሩ ከወንድምሽ ጋር ለመጫወት ይመቻል አይደል? ትምህርት ቤት የምንጫወታለን። እሺ ቤት እንኳን እንትን በብዛት ትምህርት ቤት ስለምንሆን ፔፕሲ ስታውቃላችሁ? ቃጤ አታውቁ? ማቃጠል እንደዚህ ኳስ ቃጤ ቃጤ ሰው እንደ መምታት። ያቢስ? እሺ በጣም ደስ ይላል። አብራችሁን ስላላችሁ በጣም ደስተኞች ነን። እናንተም እየተዝናናችሁ ነው አይደል? መቅዲ፣ አምራን፣ ያቢ በጣም ደስ ይላል። ለዩቲዩብ ለኔ ያላችሁት አንድ ምዕራፍ ብቻ ይቀራል። ከዛ በኋላ ወደ ልዩ ሽልማት ወደሚያስገኘው የመጨረሻው ምዕራፍ እንሻገራለን። ለዩቲዩብ ነው፣ አብራችሁን ቆዩ። ለዩቲዩብ ላይ ያለነው መቅዲ አለች፣ አምራን አለች፣ ያብስራ አለች። አብረንን ያለ ነው። ቆንጆ ቆይታ እያደረግን ነው። 700 ነጥብ ነው ቀጣይ የሚያስገኘው። ቀጣይ ጥያቄ ዝግጁ ናችሁ? እንቀጥል። ገራገራን ተልጨረዳ ሁዴ ነፍስ ነገር ገራገር እንዴት አረክን የመውደድን ነገር ገራገር ማናት ገራገራን ተንባዩ በስቶ ልቤ ከሚራይል ጌቱ ናታሻ ድም። እሺ ሽልማት እንስጣቸዋ። ያብዬ ሽልማት ይመልሳሉ ብለን ስለምናስብ እኛ ሽልማት እንሰጣቸዋለን። ያቢም ለራሷ ይኸው እኔ አስይዛታለሁ። ያቢን ጠ እናመሰግናለን እኛም። እሺ እሺ
ምን መለሳችሁ? እንዴ ዘቢባ ግርማ፣ ራሄል ጌቱ። ስለዚህ መቅዲ መልሳለች 7100 ነጥብ፣ 2000 ነጥብ። እሺ እንቀጥላለን። አሁን እንቀጥላለን። ዘፈን 2 ዝግጁ? እንቀጥል። በጣም ወጣ ብግ ማን ነው ያብዬ? ታውቂዋለሽ? ስሙን እንጃ አረሳሁት። የቤት ስራ ምናምን የሚለው እኮ ስሙን አረሳሁት። እሺ በብ ነው። እሺ ስሙን አላውቀውም። ብስራት። ብስራት። ብስራ ማን ነው ግን? የአባቱ ስም አታውቂው? መቅዲ ታውቃለች። ብስራት ሱራፌል። ብስራት ሱራፌል ነው አይደለም? ምን ነው ወጣ በጣም ወጣ ብግ እና እንደዚህ እንላለን እና አምራ እሺ እንዴ ምን መለሳችሁ? ብስራ ሱራፌል። ዳጊዲ። ዳጊዲ ማን ነበር? የትኛው ነበር? አያን አንተ አቆለው ዘፈኑ ተነሰተ በቃ የሚለው እንዴት ነበር ዘፈኑ? መቅዲ ታስታውሳለች? እንዴ ነበር የሆነ መጀመሪያው አካባቢ ጠፋብኝ። ፍቅር ልቤማ ከሞ አገኝሻ ሳይርንም ደሞ ጨምሮልሽ ውበቱን ደሞ ከአንቺ ውጪ ልቤ ታልሞ የልብሽ ላይ ፍቅር ታልሞ የቃል ኪዳን ጣልሽን ስሞ አንቺ ያለው ሌላ ይቅር ትቻለው ወረ ከምን መኛለው በቃ አንቺ አግኝቻለው አገኛ የራሴ መቃይ ወዲ ወዲያ ማለት ተውኩ በሞደድሽ ታክሙ አበቤከማንቺ ብሎ ዋው በጣም ደስ ይላል። እሺ ዘፈን 3 ይሄ ያሸልማል። ይሄ ድጋሚ ነው የሚያሸልመው። እኔ ነኝ የማስይዛችሁ። አሁን እኔ ነኝ የማስይዛችሁ 3-3 ምክንያቱም በጣም አሪፍ አድርጋችሁ ነው የዳጊ ዲን ዘፈን የተጫወታችሁት። እሺ እሺ 700 ነጥብ። ዝግጁ? እንቀጥል። እሺ ማናት? ፍቅር አዲስ ነቃ ጥበብ ናት። ፍቅር አዲስ ነቃ ጥበብ ናት። እሺ ምን መለሳችሁ? እንይ ፍቅር አዲስ ነቃ ጥበብ፣ ሰላማዊት ዮሐንስ። ስለዚህ መቅዲ ናት ትክክለኛው መልስ ያገኘችው። እናጨብጭብላታለን። እሺ ወደፊት ምን ተመራችሁ? ምን መሆን እንደምትፈልጉ ደግሞ እናውራ። ከመቅዲ እንጀምር። በትምህርቴ ያው ባዮሎጂ ስለምወድ ዶክተር መሆን እፈልጋለሁ። ማትስ ስለምወድ ደግሞ አካውንታንት መሆን እፈልጋለሁ። በአርቱ ደግሞ ሲኒማቶግራፈር እና ዳይሬክተር መሆን እፈልጋለሁ። ዋው ደስ አለ። እሺ አምራንስ? እኔ በዚህ እቀጥላለሁ። ሌላ በትርፍ ጊዜ ደግሞ መስፈን ትወጃለሽ? ትጋብዥናለሽ። እሺ ያቢስ? እኔ መሆን የምፈልገው ወደፊት ተዋናይ ነው። ተዋናይ ነው መሆን የምትፈልጊው? ትምህርትሽስ? በትምህርትም እኮ አንድ ደረጃ። እሺ በትምህርት መሆን የምፈልገው ሳይንቲስት። ሳይንቲስት በጣም ደስ ይላል። አጨብጭብላ። የመጨረሻ ጥያቄ 1400 ነጥብ ያስገኛል። ዝግጁ ናችሁ? እሺ እንቀጥል። የታየች ማን ነው? ናፍቆቷ ነው ያስቸገረኝ
ጥላሁን ገሰሰ። ማን ነበር ጥላሁን ገሰሰን በጣም የሚወደው? ያቢ ናት። ያቢ በጣም ነው የምትወደው ጥላሁን ገሰሰን። የታለ ከዚህ ውስጥ ጥላሁን ገሰሰ? የታለ? ይሄ ሙላቱ አስታጥቄ ነው። የትኛው? ያ አለማየሁ እሸቴ ነው። ይሄ ቴዲ አፍሮ ነው። የት አለ? እንፈልገው እንጂ። የት አለ? የትኛው? የት አለ ጥላሁን ገሰሰ ከዚህ ውስጥ? እንዴ አጣችሁት? ይሄኛው አይደለም። ይሄው ጥላሁን ገሰሰ። ይሄው ጥላሁን ገሰሰ በልጅነቱ ነው፣ ግን የልጅነት ፎቶ ስለሆነ ነው። ያ እዛ ጥግ ላይ። አዎ እሺ። እንሸልማቸው እንሸልማቸው፣ ያብዬ እንሸልማቸው። እነዚህ ልጆች ሽልማት ይገባቸዋል። በጣም ጎበዝ ናቸው። አካውንታንት መሆን ይፈልጋሉ፣ ዳይሬክተር መሆን ይፈልጋሉ አይደል? ሳይንቲስት ነው የምትሆነው ያቢ። በጣም አሪፍ። እሺ እኒህ ምን መለሳችሁ? እኒህ ጥላሁን ገሰሰ፣ ፀሐዬ ዮሐንስ። ስለዚህ መቅዲ 9900 ነጥብ አላት፣ ፀሐዬ ዮሐንስ ብላለች አምራን 2000 ነጥብ አላት። እሺ ስለዚህ ወደ ምዕራፍ 3 ነው የምንሸጋገረው። ምዕራፍ 3 ላይ ለሶስታችሁንም አንድ ላይ አድርጌ እየተመካከራችሁ አምስት ጥያቄዎች ጠይቃችኋለሁ። አምስቱንም ከመለሳችሁ ለሶስታችሁም ልዩ ሽልማት አላችሁ ማለት ነው። ለመጫወት ዝግጁ ናችሁ? አሁን ያቢም ትገባበታለች። ተማክራችሁ ሶስታችሁም ነው የምትመልሱት። ዝግጁ? በጣም አሪፍ። እሺ ለዩቲዩብ ላይ ነው ያላችሁ መቅደላዊት አምራንና ያብስራ የዛሬ እንግዶቻችን ናቸው። ከነሱ ጋር ቆንጆ ቆይታ እያረግን ያለ ነው። በጣም ጎበዝ ተዋንያን ናቸው። ወደ ምዕራፍ 3 ውድድራችን እናልፋለን። የትም እንዳትሄዱ፣ ለዩቲዩብ ይመለሳል። ኦ የጨዋታው ጊዜ ደረሰ። ጊዜው የአሰልጣኞች ነው። ጊዜው የረዳት ዳኞች ነው። ጊዜው የተስፈኞች ተጫዋቾች ነው። ጊዜው የዋና ደጋፊዎች ነው። በተለይ በተለይ ግን ጊዜው የሻምፒዮኖች ነው። ጊዜው የአሸናፊዎች ነው። የድል አድራጊዎች ነው። የጨፋሪዎቹ ነው። ጊዜው የእናንተ ነው። ሁሌም የጨዋታ ጊዜ የቤቲካ ጊዜ ነው። ምክንያቱም የጨዋታ ጊዜ የቤቲካ ጊዜ ነው። የጨዋታዎቹ ሰዓት ሲቃረቡ መወራረዱን አትዘንጉ። በቤቲካ ዶት ኮም አሸናፊ ይሁኑ። ቤቲካ የአሸናፊዎች ቤት። ለዩቲዩብ ላይ ነው ያላችሁት። ከያቢ ከመቅዲና ከአምራን ጋር አብረን ነን ያለ ነው። የመጨረሻው ምዕራፍ ላይ ነን ያለ ነው። ስለዚህ እየበላን ነው አሁን የምንጫወተው። የመጨረሻው ምዕራፍ እየበላን ነው የምንጫወተው። እሺ እኔም ምንድን ነው እናንተ በጣም የምትወዱት? እኔ ኪትካት በጣም ይመቸኛል። አንቺ ሎሊፖፕ ነው የምትወጁ? ንብ ቸኮሌት። እሺ አምስት ጥያቄ ጠይቃችኋለሁ። አምስቱንም በትክክል ከመለሳችሁ አንደኛ ልዩ ሽልማት አላችሁ፣ ሌላው ደግሞ ሰርፕራይዝ አላችሁ። እሺ ስለዚህ ሰሙና ትክክለኛውን ዘፋኝ፣ ይሄ ዘፈን የማን እንደሆነ ዘፋኙ ማን እንደሆነ ለእኔ ትነግሩኛላችሁ ማለት ነው። እየተጋገዛችሁ ነው የምትመለሱት። ዝግጁ ናችሁ? የመጀመሪያ ጥያቄ ዝግጁ? እንቀጥል። ቴዲዮ ተስማምታችኋል? ሶስታችሁም እርግጠኛ ናችሁ? እሺ ቴዲዮ ነው። ብራቮ። Yeah.
እሺ ቴዲዮ በትክክል መልሳችኋል። ስለዚህ ከአምስት ስንት አላችሁ? አንድ አላችሁ። ከአምስት አንድ መልሳችኋል። ሁለተኛ ጥያቄ ዝግጁ ናችሁ? እንቀጥል። አስቴር አወቀ። እርግጠኛ ናችሁ? የመጨረሻ መልስ? ሶስታችሁም ተስማምታችሁበታል። በኋላ ቀይርልን ግን አይቻል። እሺ እሺ። አስቴር አወቀ ናት። አስቴር አወቀ ናት። ብራቮ ብራቮ። ስለዚህ ከሁለት ስንት አላችሁ? ሁለት አላችሁ። ከአምስት አምስት ከሆናችሁ ምንድን ነው የምሰጣችሁ? ልዩ ሽልማት አላችሁ። ልዩ ሽልማት አላችሁ። እንደገና ሰርፕራይዝ አላችሁ። እሺ እንቀጥላለን። አሁን ዝግጁ ናችሁ? እንቀጥል። ሳራ ያንቺ ስም ሲጠራ ካንዲ ራሽን አይቶ ማን ዝም ይላል ሰምቶ ባዝምሬ ስለ እናት ክብሬ እሷ ናት ክብሬ አረሌ ሳገሬ። በጣም አሪፍ። እሺ እንቀጥላለን። ከሶስት ሶስት አላችሁ። እሺ መልስልኝ። በጣም አሪፍ ቴዲ አፍሮ፣ በትክክል መልሳችኋል። አልቻልኳችሁም እኮ አልቻልኳችሁም እኮ። ያብዬ ከማን ጋር ብትሰሪ ደስ ይልሻል? እስካሁን አብረሽው ያልተወንሽ ሰው ከእንትና ጋር ብሰራ ደስ ይለኛል። እኔ ከግሩሜ የሚያስቀ አብሬ ብሰራ ደስ ይለኛል። ከግሩሜ ጋር ብትሰሪ ደስ ይልሻል። እሺ መቅዲስ። እኔ ከታሪኩ ብርሃኑ ባባና ከእንግዳ ሰው ሀብቴ። እንግዳ ሰው ሀብቴ ቴዲ። እሺ አምራንስ? ታሪኩ ባባ። በጣም ደስ ይላል። አይተው በእርግጠኝነት እነሱ ናቸው አሁን የሚደውሉላቸው። ይደውሉላችሁና ያብዬ ከአንቺ ጋር መስራት እፈልጋለሁ ይሏችኋል። እሺ እሺ። አራተኛ ጥያቄ ዝግጁ ናችሁ? እንቀጥል። እርግጠኛ ናችሁ? እኔኮ ሰከንድም እኮ ያስፈልጋችሁ። እሺ ጃኪ ጎሲ ነው አይደለም? እና ያለን ማለት ነው። ብራቮ። ማን ነው እስክስታ? በጣም አሪፍ። ማን ነው አሪፍ? እስክስታ እንደ እስክስታማ ባህላችን ነው። ማን ነው አሪፍ? አንድ ሙዚቃውን ድገምልን። ያቢን አያቸዋል። ጎበዝ ናት አይደል? በጣም አሪፍ። እሺ እሺ፣ የመጨረሻው ጥያቄ ላይ ደርሰናል። የመጨረሻውን ጥያቄ እስካሁን ከአራት ስንት አላችሁ? አራት አላችሁ። ስለዚህ የመጨረሻውን ጥያቄ ከመለሳችሁ ምንድን ነው ልዩ ሽልማት እና ትክክል። እሺ የመጨረሻውን ጥያቄ ለመመለስ ዝግጁ ናችሁ? እንቀጥል። እሺ አብዱ ኪያርና ማ እድል ልስጣችሁ። እሺ እኔ የእሷን ፍንጭ ልስጣችሁ። ሶስት ፊደል ነው። የመጨረሻው ፊደል ት ነው። የማሉን ብቻ አንቺ ልትሞይ። እሺ ሁለተኛው ላ ነው። ሜላት አጨብጭቡላት። ሜላት። እሺ ስለዚህ አብዱኪያርና ሜላት።
እርግጠኛ ናችሁ? በአብዱ ኪያር ተስማምተናል። ሁለተኛው ነው ፍንጭ ሰጥቻለሁ። እሺ እንኒ በጣም ደስ አብዱ ኪያርና ሜላት ቀለም ወርቅ። እሺ ስለዚህ ከአምስት አምስት መልሳችኋል። ሽልማት አላችሁ፣ ሽልማቱ ይመጣል። እንደገና ሰርፕራይዝ አላችሁ። ለሶስታችሁም ልዩ ሽልማት አላችሁ። ይሄው ያብዬ፣ ይሄው መቅዲ፣ ይሄው እንደገና ይሄው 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 ስላሸነፋችሁ ነው። ሌላ ደግሞ ሰርፕራይዝ አላችሁ። ያቢናት በጣም ስዕል የምትወደው አይደለ? እኔ የሚገርማችሁ በጣም ጎበዝ ነኝ። ሶስታችሁንም በስንት እኔ አንድ ደቂቃ በቂ ነው። አሁን ስዬ አንቺ እሰጥሻለሁ። አሁን ነው ምስልሽ። ይኸው እያየሽኝ እንግዲህ ያው ላስገርምሽ ነው። አንቺ እነማን እነማንን ስለሻል? ማንዴላ የጥቁር ስፑንትን። እሺ ስለዚህ እሺ፣ እሱም ስያለው። ሌላ ደግሞ የሆነ ሴት አለች፣ እሷም እንትን ስለ ጥቁር ስፑንትን አለች። በጣም አሪፍ። ይኸው እኔ አሁን ቁጭ አድርጌሻለሁ። ይኸው ይሄ አንቺ ስጦታ ነው። እሺ አመሰግናለሁ። አሁን ደግሞ ቀጥሎ መቅዲን ነው ምስላት። መቅዲን ስላት አለው። ቀጥሎ መቅዲን ነው ምስላት። መቅዲን ልሳላት። ይሄ የመቅዲ ኦ ይሄ አምራኝ። እንዴት አያችሁት? ቆንጆ ነው። በጣም ያምራል አይደል? እስቲ አሳዩ ለኛ። ሶስታችሁም እየተጫወታችሁ ነው የተሳላችሁት። በጣም ጎበዝ ሰዓሊ ነው የሳላችሁ። በጣም ጎበዝ ነው። በቲክቶክ አካውንቱ ይሳቅ አርት ይባላል። በጣም ጎበዝ። ብዙ ሰዎች ተሰብስበው ሌላ የራሳቸውን ስራ በሚሰሩበት ወቅት ይስላቸውና እንደ ስጦታ ያበረክትላቸዋል። እዚህ መጥቶ በሚጫወቱበት ሰዓት ነው ይሄንን ሶስቱንም የሳላቸው። በጣም ጎበዝ ነው። ስለዚህ ኢንስታግራሙንም እንዲሁም ደግሞ ቲክቶኩንም ፔጁን ቼክ አድርጉት። ለስራ የምትፈልጉት ሰዎች ካላችሁ ምንም ምቹ ሁኔታ ነው ያለው። ከእሱ ጋር አብራችሁ መስራት ትችላላችሁ። በጣም ነው የምናመሰግነው ከልብ ይሳቅ አርትን። እናንተ ሳታመሰግኑትም እንደዚህ አድርጉ ይሳላችሁን። እናመሰግናለን። በጣም ነው የምናመሰግነው። አምራን፣ መቅዲና ያቢ የዛሬ እንግዶቻችን ስለነበራችሁ ከልብ እናመሰግናለን። እኛም እናመሰግናለን። ለዩቲዩብ የዛሬው ይሄን ይመስል ነበረ። ሳምንት ደግሞ ከሌሎች እንግዶች ጋር እንመለሳለን። ዘወትር እሁድ ምሽት በፋና ቲቪ ፈታ ዘና ነው የምትሉት። ስለዚህ ሳምንት ጠብቁን። ቸር ያገናኘን። እስከዛው ድረስ መልካም ጊዜ። ለዩ ካይ ካይ